አሁን የደረሰኝ አስቸኳይ መልእክት አለ። ሁሉም ኦርቶዶክሳዊ ይህን መልእክት እንዳያልፍና ሁሉም ሼር እንዲያደርግ በሎል እግዚአብሔር ስም ጥሬን አስተላልፋለሁ። መልእክቱ ምንድነው? እዚህ ጋር የምትመለከቷቸው ሁለቱ ደብዳቤዎች የአዋሽ ባንክ በነገው ዕለት ሁሉም ቅርንጫፎቹ ሰራተኞች ወደ ስራ እንዲገቡ ማለትም በስግደት ቀን አርብ ዕለት የትኛውን መስሪያ ቤት ዝግ ነው የሚሆነው። ነገር ግን አዋሽ ባንክ በነገው ዕለት ሁሉም ቅርንጫፎች ያሉ ሰራተኞች እንዲገቡ ደብዳቤ ልኳል። ምክንያቱም የሼር ሆልደሮቹ አብዛኞቹ የሙሉ ወንጌል ቤተክርስቲያን አባላት ስለሆኑ እዛ ላይ ያሉትም ከሰብሳቢም ጀምሮ አብዛኞቹ ፕሮቴስታንቶች ስለሆኑ በነገው ዕለት ምክንያቱም ቦርድ የወሰነውን ውሳኔ ወደ ታች ስለሚወርድ ይሄ ነገር ተወስኖ ነገ ስራ እንዲገቡ የሚል እንደምትመለከቱት ደብዳቤ ተላልፈዋልና ይሄ ካለፍን ሌላ ኦርቶዶክስ ላይ ሌላ ማዕት ይመጣልና በጋራ ሆነን ይሄን መልእክተኛ ኦርቶዶክሳውያን ሼር በማድረግ ይሄን ነገር ለሚመለከተው ማድረስ አለብን። ያለችን ቀን አጭር ናት። ስለዚህ ማንም ኦርቶዶክስ እንዳያልፍ ሁሉም በሁሉም ሚዲያው ላይ በቻለ መጠን እንዲያሰራጭ በሉ እግዚአብሔር ስም ጥሬን አስተላልፋለሁ። አመሰግናለሁ። አሁን የደረሰኝ አስቸኳይ መልእክት አለ። ሁሉም ኦርቶዶክሳዊ ይህን መልእክት እንዳያልፍና ሁሉም ሼር እንዲያደርግ በሉ እግዚአብሔር ስም ጥሬን አስተላልፋለሁ። መልእክቱ ምንድነው? እዚህ ጋር የምትመለከቷቸው ሁለቱ ደብዳቤዎች የአዋሽ ባንክ በነገው ዕለት ሁሉም ቅርንጫፎቹ ሰራተኞች ወደ ስራ እንዲገቡ ማለትም በስግደት ቀን አርብ ዕለት የትኛውን መስሪያ ቤት ዝግ ነው የሚሆነው። ነገር ግን አዋሽ ባንክ በነገው ዕለት ሁሉም ቅርንጫፎች ያሉ ሰራተኞች እንዲገቡ ደብዳቤ ልኳል። ምክንያቱም የሼር ሆልደሮቹ አብዛኞቹ የሙሉ ወንጌል ቤተክርስቲያን አባላት ስለሆኑ እዛ ላይ ያሉትም ከሰብሳቢም ጀምሮ አብዛኞቹ ፕሮቴስታንቶች ስለሆኑ በነገው ዕለት ምክንያቱም ቦርድ የወሰነውን ውሳኔ ወደ ታች ስለሚወርድ ይሄ ነገር ተወስኖ ነገ ስራ እንዲገቡ የሚል እንደምትመለከቱት ደብዳቤ ተላልፈዋልና ይሄ ካለፍን ሌላ ኦርቶዶክስ ላይ ሌላ ማዕት ይመጣልና በጋራ ሆነን ይሄን መልእክተኛ ኦርቶዶክሳውያን ሼር በማድረግ ይህን ነገር ለሚመለከተው ማድረስ አለብን። ያለችን ቀን አጭር ናት። ስለዚህ ማንም ኦርቶዶክስ እንዳያልፍ ሁሉም በሁሉም ሚዲያው ላይ በቻለ መጠን እንዲያሰራጭ በሉ እግዚአብሔር ስም ጥሬን አስተላልፋለሁ። አመሰግናለሁ። አዋሽ ባንክ ደንበኝነታችን ከአሁን በኋላ አበቃ። ይሄው ኤቲኤማችሁ ከእምነት የሚበልጥ ነገር የለም። ይሄው ባንክ ቡካችሁም አክቹሊ